ያደኩበት ሀገር ነው። በ22 አጫሉ ሰዓት ላይ ሞተ ተባለ። ከዛም በኋላ እኛ ጋር ማለት ነው በየወረዳውና በየክልሉ ማለት ነው በ23 ማለት ነው አጥቢያ ላይ ሰዓት አካባቢ የሚል ጩኸት ተነሳ። ሰዓት የመሀቀሉ ማለት ነው የሰውን ቤት መጨፍጨፍ ጀመሩ። ሰው መግደል ጀመሩ። 3 ሰዎች ሞቱ። በአሰቃቂ ጉዳይና በሚያሳዝን ጉዳይ ሞተ። ቤታቸው የወደመባቸው ደግሞ 20 ሰዎች አባወራ ደግሞ 35 አባወራ ከቤቱ ተፈናቀለ። አሁን ሸሽተው ፖሊስ ጣቢያ ገቡ ማለት ነው። ያልገቡ አሉ በየዶሩ ያሉ አሉ። እነዚህ አንድ ላይ ተጠቃለው የገቡት 145 የቤተሰብ አባል ማለት ነው። የ35ቱ አባወራ አባል 145 ማለት ነው። የኔ ቤት ሲቃጠል የአባቴ ቤት ሲቃጠል በቦታው ነበር። የአባቴ ከብት ሲነዱ በአይኔ እያየሁ ነው። ግን ለነፍሴ ለማውጣት ያለው ተደብቄ ነበር። ጫካ ውስጥ ሽንት ቤት እየገባው